ቤተሰቦች ሲጀመርም አሁን የብዙዎቻችሁ ችግር ምን እንደሆነ ገብቶኛል። በመሆኑ እንግዲህ በየቀኑ እንደዚህ አይነት ፊደሎችን አያችሁ ብዙ ጊዜ አትቸገሩ እንግሊዘኛ ስታነቡ? አይ ቲንክ አይ ጋት ዩ። አሁን ብዙ ተማሪ እንደዚህ ፊደላቶቹ እንደዚህ በጀማ የሚነበቡ ፊደላቶች አሉ። ልክ እንደነዚህ ማለት ነው። እዚህ ላይ ሰጣዋችሁ እነዚህ ፊደሎች እንደ አንድ ድምጽ ነው የሚኖራቸው። ግን ስናነብ አንዳንዴ አሁን ይሄ ፓውዝ ብለን እናነባለን፣ ክሎዝ ብለን እናነባለን፣ ላውንች ብለን እናነባለን፣ ሳውስ ምናምን ያን በተለያየ አንድ ድምጽ እያላቸው ግን በተለያየ አነባብ የምንጠቀማቸው ቃላቶች ብዙ ናቸው። ስለዚህ የብዙዎቻችን ችግር አቃለው እንደዚህ አይነት ነገሮች በጣም ፈታኝ ናቸው። እኔም ደግሞ ፎከስ አድርጌ እየሰራሁላችሁ ያለሁት እናንተም ቪዲዮን ገብቼ ያየው ነበረ ሙሉ የሰራቸው ቪዲዮዎችን ያየው እንደዚህ አይነት ቪዲዮ በጣም ብዙ ኢንጌጅመንት ያገኛል። ሶ በደንብ አስተምራችኋለሁ። ከእናንተ የሚጠበቀው ላይክ፣ ሰብስክራይብ እና ሼር ያደርጋችሁ መከታተል ያልገባችሁን ደግሞ መጠየቅ። በዚህ በተጨማሪ ደግሞ ቴሌግራም ቻናላችን ላይ መጣችሁ ጆይን አድርጋችሁ መከታተልም ትችላላችሁ ማለት ነው። ሶ ሌትስ ጎ ቱ ዘ ቪዲዮ። እሺ እንግዲህ በዛሬ ቪዲዮአችን እነዚህ AW እና AU እንደማን ይነበባሉ ነው። እንደማን? እንደ ኦ ነው የሚነበቡ። እንደ ኦ እንደ ኦ እንደ ኦ ነው የምታነባቸው። እንዴት ካላችሁ ለምሳሌ ይሄ ሶ ስ ኦ ሶ ሶ ማለት መጋዝ ማለት ነው። ሶ መጋዝ ሶ ሶ አንድ ብቻ ማለት ሶ። ከዛ ዲ እና አር ምን ብያችኋለሁ? ድረ ድረ ብሎ ነው የሚነበበው። ድረ ኦ ድሮ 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 ማለት ያው መሳል ማለት ነው። እና ጂ ድሮ አሁን ጅሮ ነው የሚለው በአማርኛ። ግን ጅሮ ሮ የሚለው በአማርኛ ወደ እንግሊዝኛ ሲቀየር ክርር ማለት የለበትም። ሶፍት አድርጋችሁ ጅሮ መሳል ማለት ነው። ጅሮ ክልኦ ክልኦ ክሎ ክሎ ማለት ጥፍር ማለት ነው። ክሎ ጥፍር ክሎ ክ ሎ ክሎ ክሎ ጠፈር ማለት ነው። ክር ኦ ክሮ። እሺ እዚህ ጋር ደግሞ ክር ክር ኦ ክሮ ክሮ ክ ክሮ ክሮ። ያው ትርጉሙ ብዙም አይጠቅመንም። ምን ማለት ነው ክሮ? የወፍ ጨጓራ ማለት ነው። ክሮ የሆድ ዕቃ፣ የወፍ የሆድ ዕቃ ወይም ደግሞ ጨጓራ ክሮ ይባላል ማለት ነው። ክሮ ኦኬ። አሁን በዚህኛው ካየን ይህም ተመሳሳይ ነው። ይህኛውን አሁን ብዙ ተማሪ ምን ይለዋል? ፓውዝ ብለን እናነባለን። ብዙዎቻችን ፓውዝ ሳይሆን የሚባለው ልክ ይህን ነው ማስታወስ ያለባችሁ። ከመሀል ብዙ ጊዜ ውስጥ ላይ ነው የሚመጣው። ከመሀል ከቃለው ከመሀል ነው የሚመጣው ብዙ ጊዜ ይህ አይነት አዛጣ። ይህኛው ደግሞ ውጭ ላይ ነው የሚመጣው። አያችሁ ከአገባቡ አንጻር ራሱ ይለያያሉ። እና ይህኛው ኦ ነው የምናነበው፣ እንደ ኦ ነው የምናነበው። ፓውዝ ሳይሆን ፖዝ። ፖዝ ፖዝ ማለት አሁን ይህን ቪዲዮ ፕረስ አድርጋችሁ ብታቆሙት ፖዝ ማለት እንደዛ ነው። ፖዝ ይባላል እና ሲጻፍ እንደዚህ ነው። ፖዝ ፖ ፖዝ ፖዝ። አሁን ክላውዝ እንዳትሉት ክላውዝ ሳይሆን ክል ኦ ዝ ክሎዝ። ብዙ ጊዜ ከኤስ ቀጥሎ ኢ ከመጣች ኤስ እንደ ዝ ትነበባለች። አንድ መያዝ ያለባችሁ ነገር ኢ መጨረሻ ላይ ከመጣች እና ምናልባትም ከኢ በፊት ያለችዋ ፊደል ኤስ ከሆነች ማንድ ነው የምትሉት? ዝ ነው የምትሉት። ዝ ፕ ኦ ዝ ኢ ትዋጣለች እዚህ ጋር ፕ ኦ ዝ ፖዝ ፖዝ ትላላችሁ። ፖዝ ማለት ማቆም ማለት ነው። ቪዲዮና ብታቆሙት ፖዝ አረጋችሁት ይባላል፣ ፖዝ ይባላል። እሺ ክል ኦ ዝ ክሎዝ
ክሎዝ ማለት በእንግሊዘኛ የሐረግ ምን ነው ወይ ደሞ እንደ ሐረግም እንደ ሰንተንስ ወይ ደሞ እንደ አረፍተ ነገርም ያገለግላል። ለምሳሌ አንድ አረፍተ ነገር ልብሰጣችሁ if you study hard you will understand english ብላችሁ if you study hard you will understand english ብላችሁ if you study hard and close ነው you will understand english ሌላ close ነው። ስለዚህ እንደዚህ በኮንዲሽን ምን አገጣጣማቸው አይነት አረፍተ ነገሮች close ይባላሉ ወይም ደግሞ በአማርኛ ሐረጋት ወይም ደግሞ ሐረግ ምንላቸው ሊሆኑ ይችላሉ ማለት ነው። ስለዚህ close ሐረግ ወይም ሐረግ ወይም አረፍተ ነገር። እሺ ልጻፍላችሁ close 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 launch launch አሁን ብዙ ተማሪ እኔንም ጨምሮ እሄን launch ብዬ ነበር ማነበው launch ሳይሆን ግን launch ነው መባል ያለበት። ለምን አንድ ህግ ነው የሚከተለው launch ሳይሆን launch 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 ማለት ማስጀመር ማለት ነው። launch ማስጀመር ማለት ነው launch launch ማስጀመር። ከዛ የሚጨርሻው ስ ኦ ስ ሶስ ሶስ። አሁንኛውን ለምን ነው ሶክ ማትለው ምናምን ልትሉ ትችላላችሁ ግን ሲ ከሷ ቀጥሮ የመጣው ፊደል ኢ አይ ወይ ደግሞ ዋይ ከሆነ እንደ ስ ትነበባለች። ሲ ከሷ ቀጥሮ የሚመጣው ፊደል ኤ ዩ ወይ ደግሞ ኦ ከሆነ ደግሞ እንደ ክ ይነበባል። በእርግጥ ሌላ ቪዲዮ ሰራላችኋለሁ ፎከስ አድርጌ ሲ ላይ ብቻ ሲ ጂ ምናምን እንደዚህ እንደ ክ እንደ ስ የሚነበቡ ፊደላቶች ላይ ፎከስ አድርጌ ሰራላችኋለሁ። ለዛሬ ግን ይህ ስ ኦ ስ ኦ ስ ስ ኦ ስ ሶስ ማለት ምን ማለት ነው? መረቅ መረቅ ማለት ነው። ሶስ ማለት መረቅ ሶስ ሶ ስ ሶስ መረቅ ማለት ነው። በጣም ጥሩ። እንግዲህ እነዚህን ምን ማድረግ ይኖርባችኋል? ደጋግማችሁ ማየት ይኖርባችኋል። ሶ ስ ኦ ሶ ጅ ኦ ጆ ክል ኦ ክሎ ክር ኦ ክሮ ፕ ኦ ዝ ፖዝ ክል ኦ ዝ ክሎዝ ል ኦ ንች ሎንች ስ ኦ ስ ሶስ። በጣም ጥሩ። ሶ ድሮ ክሎ ክሮ ፖዝ ክሎዝ ሎንች ሶስ። በጣም ጥሩ። እንግዲህ ሌላም እነዚህ መሰል ቃላቶችን በየቀኑ ለቅላችኋለሁ። እንዲደርሳችሁ ላይክ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። ይህ ቪዲዮ ተመችቷችሁና ደግሞ በአጭር ቀን ውጤታማ መሆን ከፈለጋችሁ በውስጥ መስመር በዚህ ስልክ ቁጥር በቴሌግራም በዋትስአፕ እና በኢሞ ብታናግሩ ማግኘት ትችላላችሁ። አውርተንበት በሳምንት 5 ቀን በቀን አንዳንድ ሰዓት እየተገናኘን በአጭር ቀን መጻፍና ማንበብ እንድትችሉ አግዛችኋለሁ ማለት ነው። እስከዛ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ፍቅር ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።